ሰላም የናፍቆት ቤተሰቦች፣ ብሩህ እባላለሁ። የፍቅር ታሪኬን፣ የህይወት መንገዴን የምነግራችሁ ወጣት። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ስሜ ብሩህ ይሁን እንጂ ኑሮዬ፣ መንገዴ ብሩህ የሆነልኝ አልነበርኩም። ገና ስወለድ መናገርና መራመድ የተሳነኝ ነኝ። በዚህ ምክንያት እናቴ በየጸበሉ ተንከራታለች። ያልተማጸነችው ታቦት አልነበረም። በየሐኪም ቤቱ እኔን ልጇን ከሽባነቴ ለማላቀቅ አንደበቴ ተከፍቶ እንዳወራ ለማስቻል ብዙ ደክማለች። ህመሟ፣ ድካሟ ፍሬ አላፈራም እንጂ። በተቃራኒው ደግሞ አባቴ ከሷ ጎን ሊቆም አልቻለም። የገዛ የዘሩን ክፋይ ሊያጠፋ የሚሞክር ነው። በእኔ የሚያፈር፣ በእኔ የሚሸማቀቅ እንድድንለት ሳይሆን አንዳች ኃይል መጥቶ እኔን ቢያጠፋኝ የሚመርጥ አይነት፣ ከፊቱ እንድለይ፣ ከኑሮ እንድወጣ፣ ከቤተሰቡ ገሸሽ እንዲል የሚመኝልኝ አይነት። ይቺ መከረኛዋ እናቴ እላይ ታች ትላለች። ልጇን ለማዳን ቤተሰቧን ለመደጎም አባቴ እኔን መወለዴን ተከትሎ ከቤት ጠፋ፣ በአካልም በስሜትም። ታትሮ የሚያመጣውን ገቢ አቆመ። ቤታችን ውስጥ ችግር ገባ። በዚያ ላይ ደግሞ ሁለተኛዋ የቤተሰቡ ልጅ ርብቃ ተወለደች። ርብቃ ለዚህ ኑሮ ለከበደው ቤተሰብ ፍካት ነበረች። ለእናቴ ሳይሆን ለአባቴ ብቸኛና ምርጧ ልጅ መሆን ቻለች። ተወዳጅ፣ ተፈቃሪ፣ ያ ሽባና ዲዳ የሆነ ልጅ የምታስረሳ። በዚህ አባቴ የሚታለል አልሆነም፣ እኔን ለማጥፋት ጣረ። ታናሽ እህቴ አጠገቤ ሆና አባቴ የሚያደርስብኝን በደል አታይም፣ ብታይም አታገናዝብም። አንድ ቀን እንዲሆንላችሁ እናቴ አባቴን ጠብቃቸው ብላ ባደራ ሰጥታ ወደ ጉሊቷ ሄዳለች፣ ለጉሮሯችን መድፈኛ። አባቴ አሳቻ ሰዓት ጠብቆ በትራስ አፍኖ ሊገለኝ ሞከረ። እንደምንም ተፍጨርጭሬ አመለጥኩት። እናቴ ስለሌለች መሸሸጊያዬን ወደ እቃ ቤት አደረግኩ። ይህቺ ትንሿ እህቴ ደም ነፍሷ ነግሯት ነው መሰለኝ እሪ ብላ ለቀሰች። አባቴ እሷን ሊያባብል ወደ እሷ ሲገሰግስ እኔ ወደ እቃ ቤት ተፈተለኩ። ታዲያ ምን ይሆናል? ሲሊንደር ተጥዶ ነበር። ሙሉ ሲሊንደሩ እኔ ላይ ተገለበጠ። እሳት ተቀጣጠለብኝ። መራመድ አልችልም። ኡኡ ብዬ ሰው መጥራት አልችልም። ግን እናቴ ከሰማይ ትውረድ ከምድር ተከሰተች፣ ቤታችን ተገኘች። የደመ ነፍሷን ይዛኝ በረረች። አባቴ ተከተላት። ረፍዶ ነበር። ከጉልበቴ በታች ተቃጥያለሁ። በእንቅልት ላይ ጆሮ ደግፍ እንደሚባለው ይሄ የምትሳሳለት ከዛሬ ነገ ይድናል የምትለው ልጇ አባቱ ሊገለው ሲሸሽ በሲሊንደር ተቃጥሎ ከጥቅም ውጭ ሆነባት። እኔን ለማሳከም ሌላ ፍዳ ውስጥ ገባች። ውጭ ሀገር የምትኖር እህቷን ተለማምጣ ላከችኝ ለሕክምና። የተወሰነ ጊዜ ሕክምናዬን ተከታተልኩ። መሻሻል አሳየው። በመሃል አንድ ነገር ተሰማ። እናቴ ማረሚያ ቤት ገባች። ምንድን ነው ተብሎ ጉዳዩ ሲጣራ እኔ የተቃጠልኩ ጊዜ ህክምናዬን እንዲሸፍን በትርፍ ጊዜዋ ከምትሰራበት መስሪያ ቤት 300,000 ብር ሰርቃ ነበር አሉ። የሂሳብ ጉድለቱ ሲረጋገጥ እሷ እስር ቤት ተወረወረች። እኔ ህይወቴ እንደዚህ መመሰቃቀሉ
የቤተሰቤ ጉዳይ በእንዲህ መንገድ መጓዙ ሕክምና እንዳልከታተል አደረገኝ። ወደ ሀገር ቤት ተመለስኩ። ሀገር ቤት ስመለስ ትንሿ እህቴ አደግ ብላለች፣ 3 ዓመት ጨምራለች። ሌላም አዲስ ህይወት እኛ ቤት ተፈጥሯል። አባቴ ልክ እኔ የተቃጠልኩ ቀን ራሱን ሰቅሎ ሞቷል አሉኝ። ለአባቴ አላዘንኩለትም፣ ግን ተጸጽቶ ነው የሞተው ብለው ለሚያስቡት እህቴና እናቴ እውነቱን ሳያውቁ እንዲህ መብከንከንና ማዘናቸው አንጀቴን በላኝ። እናቴ እስር ቤት ከረመች። እህቴ እኔን ተፍጨርጭራ ለመመገብ እናቴንም ለመጠየቅ ብዙ ታተረች። ተሳካላት። ዛሬ እኔም እህቴም ትልልቅ ሰዎች ሆነናል። እናቴ ከእስር ቤት ተፈታ ከኛ ጋር እየኖረች ነው። በዚህ ጊዜ ነው የህይወት ታሪኬን በመጽሐፍ መልክ ያወጣሁት። ይህን መጽሐፍ ካነበቡት መካከል ሩት አንዷ ናት። ሩት የህይወት ታሪኬን አንብባ ስለ ማንነቴ፣ ስለ ምንነቴ ካጣራች በኋላ በፍቅር እንደወደቀች ነገረችኝ። ውጭ ሀገር ነው የምትኖረው። በዊልቸር እንደምሄድ አታውቅም፣ ግን ስታውቅ ደነገጠች። ሀገር ቤት መጣ ስትቀበለኝ እኔ መሆኔን ማመን አቃታት። እኔም ለመጀመሪያ ጊዜ ወደ ህይወቴ የመጣችዋ ሩት በፍቅር ክንፍ አርጋኝ ነበር። በምንጻጻፋቸው፣ በምናወራቸው፣ በምናወጋቸው የህይወት ገጠመኞች አንድ መስመር ላይ መሆናችን ገብቶናል። ለዚህም ነው ከውጭ ሀገር መጥታ አብረን እንድንኖር የጠየቀችኝ። አላመነታውም። ማንነቴን ደብቄ ነው ያልኳት። ዊልቸር ላይ መቀመጤን ስታይ ግን ማመን አልቻለችም። ለምን ደበከኝ አለችኝ። ለምን እንደደበኳት ነገርኳት። እንዲህ መሆኔን ብታቂ ወደ ልብሽ ታስገቢ ነበር ወይ? ለውሳኔ ሳትቸገሪም ወይ? ይህንን አስቤ ነው ይህንን ያደረግኩት አልኳት። ንዴቷ ባሰ። እውነቷን ነው። መናደዷ የእውነት አለው። ራስ ወዳድ መሆን ይታወቀኛል። እርሷን ለማግኘት የማትፈልገው ሰው ላይ እንድትወድቅ ማድረግ ይታወቀኛል። ብዙ ጊዜ ለመንኳት፣ አስለመንኳት፣ አኮረፈችኝ። እንኳን በአካል ተገናኝቶ ማውራት፣ በኢሜይል እንኳን መልእክቶቼን መመለስ ተወች። በዚህ አጋጣሚ የረሳዋት መሰለኝ። ሳንተያይ፣ ሳንደዋወል፣ ሳንጻጻፍ መንፈቅ አለፈ። ከዛ በኋላ የረሳዋት ሲመስለኝ ወደ ቀድሞ ብቸኝነት የተመለስኩ። አንድ ቀን ግን የስልክ ጥሪ ያስተናገድኩ። ሩት ነበረች የደወለችው። ቁጥሩ ደግሞ ኢትዮጵያ ውስጥ ያለ ቁጥር ነው። ደነገጥኩኝ፣ ተርበተበትኩኝ። ያን ሁሉ ጊዜ ርቃኝ የነበረችዋ ሴት ዛሬ ከየት መጣች ብዬ በረገግኩኝ። ገና በስልክ መስመር ውስጥ ሀሎ ከማለቴ የደጃፌ በር ተንኳኳ። ስልኩን ሳልዘጋ በሩን ከፈትኩኝ። ሩት ነበረች። ያቺ ዊልቸር ላይ መቀመጤን ስታቅ የሸሸችኝ ቆንጆ በማንነቴ አምና ተመልሳ መጣች። አሁን ደግሞ ያልደበኳት ግን ራሴው የምፈራው ነገር አለ። ያኔ በደረሰብኝ የሲሊንደር ቃጠሎ መውለድ ባልችልስ ብዬ አስባለሁ። ደስታዋን ደግሜ እንዳልነጥቃት እፈራለሁ። ፍራቻ ብቻ ነው። በሕክምና ያረጋገጥኩት ነገር የለም። ግን ባቅስ እነግራታለሁ ወይ? ብነግራትስ መጥፎ ውጤት ከሆነ ታምነኛለች ወይ? ዳግም ልቧን አልሰብርም ወይ እያልኩ እሰጋለሁ። እንዴት ልመርመር? እንዴትስ የሚመጣውን የትኛውንም እውነት ለመቀበል ልዘጋጅ? የአካል ጉዳተኝነቴን አሁን ላይ
ረስቸዋለሁ። የሚያስጨንቀኝ ተደራራቢ ጉዳቴ ሊያመጣብኝ የሚችለውን የወደፊት ህይወቴን የሚያመሳቅለው ጉዳይ ነው። ምን ትመክሩኛላችሁ? የናፍቆት ቤተሰቦች ሀሳባችሁን እንጠብቃለሁ። መልካም ጊዜ።